الرحيم. الحمد لله رب العالمين، أصلي وأسلم على سيد الأولين والآخرين سيدنا محمد الصادق الوعد الأمين وعلى آله وأصحابه ومن تبعهم إلى يوم الدين. يتكبر أكبر ما توج بزاري محاضرات إتوبيا وستألوتن علماء جنا لهم وليوتن ألف ألف لنا نسألن لما جمّر يا قديل لتقصات يوم الجبا فاكي هاشم الحرري يا شريف عبد العزيز يقندروا ليجي هنا ناتشو استاتشو شريف عبد العزيز يمي بالوت بقندر لايتي هنا فاكي هاشم بحرر استيمرو ينبرو ناتشو إني فاكي هاشم مالت تعلق عالم تاقاي ينبرو بنققراتشو بطبعاتشو بسراتشو ودين الإسلام يتارو ينبرونا بوزوت قليا درقو تا سيد مسافر طريقة القادرية نيزو ليلو سوچي الرامرونا چو فكي هاشم بوزو تاريكي الله چو بدين الإسلام لاي بسلمنا هيمانوت لاي تاقاي ينبرونا لن يام تتولن نهدود إن فتح الرحمن مبال كتاب وصلوات لاي ليلوتم بوزو مكروج تتولن نهدوال يعادتن طريقة لأحمد بن صالح لم يبالو يارمامر استاتيونا چو أحمد بن صالح دمو لفكي زبير يارمامر ناتشو فكي زبير دمو لمجاهد محمد أسكاري محمد شافي محمد أسكاري لم يبالوت لنقوس الشخ يارمامر ناتشو استاتيو دمو لقيتها وستجير يارمامر استاتيو لفكي محمد الأني يساتو ناتشو أني لمحمد أحمد الداني يارمامر ناتشو باتقالي بيتوبيا وستي على سلسلة القادرية وينم القادرية طريقة ميبالو تفكي هاشم الحرري يترابانو فكي هاشم الحرري بلي جنة تاتشو بحراروست تنبرو بزو تاريك تسمتوال عند نيوم تاريك هاتشو عند سمانو لمن غورم سوچ كورد دوشكار تسوسبو سيچ آواتو لمن نياغار آيچ آواتن بلو يمك انواتشو نبار استاتشو غورم سوچ غار آيش تبستو نبار بزيه تنستان لكن ወደጭ አካ ሄደው ሲመለሱ አንድ ጫካ ላይ አንበሳ መንገዱን ዘግቶ ወንዱንም ሴቱንም አግዶት ፈቂ ሐሽም ብቅ ይላሉ በጉርምስነታቸው ማለት ነው። ብቅ ባሉ ጊዜና ያን አንበሳ ጆሮውን አፍተልትለው ያን ሁሉ ሰዎች እንዲሻገሩና አልፈው እንዲሄዱ አድርገዋል የሚባል ታሪክ ይወራላቸዋል። በይሁን ደግሞ ተዚህም ሌላ አልፎ ተርፎ አንድ የማይወዳቸው ሰው ነበር ይባላል ባራር ውስጥ አንድ ቀን ታምር ሊያሳዩት እንደፈለጉ በጣም ይጣላቸው ነበር በጣም ያሸግራቸው ስለነበር الله سبحانه وتعالى مسافة القصر رجمون አገር አጭር አርጎ ስለተቀለለላቸው ሰውየውን ብድግ አርገው የመን ይዘውት በይተ ዘብዲ ዘውት ሄዱ ይባላል በታሪክ ላይ እንደሰማ ነው። በይተ ዘብዲ ዘውት ሄዱና እዛ ከተማው ማከል ጣሉት እስታቸው መስጊዳቸው ገቡ። ያ ሰውዬ ያ ሐሺም ያለ ተጣራ የከተማው ሰው ማንን ሐሺም ነው የምትፈልገው ይሉታል። ሐሺሙል ሐረሪ ተሐረሪ መጣውን ሐሺም ነው ይላል። ይህ ሰውዬ እንደ በሚል ጊዜና እዛ ያሉ ሰዎች ሐሺም አልሐረሪ የዚህ ያለ መስጊድ ኢማም ነውና በእንዲህ ያለ ሶላት ጊዜ ይመጣልሃል ምገባ በዚህ በራፍ ላይ ነው እዚህ በራፍ ላይ ሆነ ተጠብቀው ይሉታል። ያ ሰውዬን ተባለው እዛ በራፍ ላይ ሆኖ ተጠበቀና አገኛቸው። ምን አረኩና ነው ታገሬ ተሐረር ተኢትዮጵያ መጣ እዚህ ጣልከኝ በል እንግዲህ ላትናገር የኔ ህይወት ስታለ ድረስ ላትናገር ብለው ፍጥርፈት العينين ወርወረው ሐረር ጣሉት። ያ ሰውዬ እስካቸው ተሞቱ በኋላ ያንን ታሪካቸውን ዘረጋ ይላል። እንግዲህ በኢትዮጵያ ውስጥ ያሉት ጦሪቃዎች በጠቅላላ ተፈኪ ሐሺም የተራቡ መሆናቸው ግልጥ ነው። ሂዶ ሞት የማይቀር ስለሆነ ፈኪ ሐሺም 1189 ሂጅራ ሲሆን እዚህ ዓለም በሞት ተለይተዋል። ዶሪ ሐቂውም ባህራሩ ውስጥ ይገኛል መዙር ነው። ሁለተኛው ሐጂ መሐመድ ሻፊ የሸህ መሐመድ አስቃሪ ልጅ ናቸው። ይሄ ሐጂ መሐመድ ሻፊ ማለት የንጉሱ ሸህ የሚባሉት ናቸው በሌላ አነጋገር።
ይህ መሐመድ ሻፊ ማለት በዛሂርም በግልጥ ጦር የሚዋጉ የነበሩ ብዙ ጀይሽ ብዙ ወታደር የነበራቸው 6 ወር ጦር ይዋጋሉ፣ 6 ወር ትምህርት ያስተምራሉ። 6 ወር ጦር ተዋግተው ባገኙት ረድኤት 6 ወር ትምህርት ያስተምሩበታል፣ ዝክር ይዘክሩበታል። በእንዲህው ሁኔታ ነበር የሚኖሩት። እንዳውም አንድ በ1191 ዓመት ላይ በሂጅራው ማለት ነው ሻፊ የሚባለው ጦር በኢትዮጵያ ውስጥ አንደኛ የሚባለው ሻፊ የሚባለው ጦር ነው። ያን ሻፊ የሚባለውን ጦር መሪው እሳቸው ነበሩ። ስላሸን ሻፊ የሚባል ቦታ ነው በወሎ ውስጥ። ያንን ስላሸነፉ ሸህ መሐመድ ሻፊ ተባሉ። በዛ በጦሩ ስም ነው ሸህ መሐመድ ሻፊ ተባሉት። በኢትዮጵያ ውስጥ አንደኛ የሚባለው ጦር ነው። ይህ ሰውዬ በእውነቱ የኢትዮጵያ ቁጥብ ናቸው ወይንም የኢትዮጵያ ዲነል ኢስላም በሳቸው ላይ ነው የቆመው ብንል የምንሳሳት አይደለንም። ቀን ጦር ሜዳ ሲዋጉ ይውላሉ፣ ሌሊት ሲዘክሩ ያድራሉ። 70,000 ተህሊል ይዘክሩ ነበር እንደሚባል ነው የምንሰማው። 70,000 ተህሊል በእውነቱ ለአንድ ሰው ቀላል አይደለም። ቀን በጦር ሜዳ ሲዋጋ ሲፋጋ ውሎ ማታ ደግሞ ሳይተኛ 70,000 ላኢላሀ ኢለላህ ማለት በጣም ከባድ ነው። ተይህም አልፈው ወደ 30 የሚሆኑ መጽሐፎች ደርሰውልን ምጥዋል። ከዛ ውስጥ አስና የሚባል የጂሃድን የሚናገር መዑነተል ፈቂር የሚባል የተሰውፍና እንዲሁም የፊቂህ የሚናገር በብዛት ተሰላሳ ውስጥ ያሉት ኪታባቸው በጂሃድና በዚክር የነበሩ ናቸው። ይህ ሸህ መሐመድ ሻፊ ትምህርቱንና ጦሪቃውን ተማነው የያዙት ተፈቂ ዙበይር ነው። ፈቂ ዙበይር የጌታው ሰይድ አባት ማለት ነው። ጓጉር ተሙፍቲ ዳውድም ደግሞ ይዘዋል ተብሏል። ሙፍቲ ዳውድ ተመሐመድ ስተማኒ ተመዲና ይዘው የመጡትን ጦሪቀ ተስተማኒያ ለጌታው ሰይድ ሰጥተዋል። ቂራትም ቀጥተውባቸዋል። ሸህ መሐመድ ሻፊ በጦር ሜዳ ሙተው ንጉስ ነው የተቀበሩት። ሰው የጦር ሜዳ መሞታቸውን አያውቅም። በጦር ሜዳ ወደ ዋርላላንታ ወይንም ወደዛ በሄዱበት ጦር ሜዳ ላይ ሙተው ሰዎቹ አላወቁ መሞታቸውን። በጀናዛቸውን ይዘው መጥተው ንጉስ አምጥተው ቀብረዋቸዋል። የሞቱበትም 1230 ዓመት ሂጅራ ላይ ነው። ትልቅ ጀብዱ የሰሩት የሚባሉት አንደኛው እሳቸው ናቸው። ቁርአን በሁለት ቀን ያኸትሙ ነበር ይባላል። ተዚሁ ሁሉ ስራ ጋር 70,000 ተህሊልም እየተዘከረ ሌል ወነሃር እያቀሩ 6 ወር ደግሞ ጂሃድ እየተዋጉ ውርዳቸው ተቁርአን በኩል በሁለት ቀን ኺትማ ነበር። ይሄ በእውነቱ ትልቅ ጀብዱ ማለት ነው። አንደኛው ሶስተኛ በሀገራችን ውስጥ አንደኛ የሚባሉት ሙፍቲ ዳውድ የአቡበክር ልጅ ናቸው። ሀገራቸውም ደዌ ውስጥ ነው። የተማሩት ትምህርት በቤተ ዘቢር ነው። ከብዙ ዑለማዎች እነ ሱለይማን ብኑ የሕያ አልአህደሊን ይመስል ሌሎችንም ይመስል ብዙ ፈኖችን ተበይተ ዘቢድ ለቅመው የመጡ በእጃቸው ጥፈው ሙፍቲ ዳውድ ናቸው። ሙፍቲ ዳውድ በየፈኑ ያሉትን ኪታቦች በእጃቸው ጥፈው ሰነዳቸውን አያይዘው የመጡ በኢትዮጵያ ውስጥ አንደኛ ሙፍቲ ዳውድ ናቸው። ጦሪቀ ተስተማን እያንተ መሐመድ ተስተማን ይዘዋል። ይህ ሙፍቲ ዳውድ ማለት በዚክር የሰመጡ በዚክር ሌል ወነሃር ተኪታብና ተዚክር በኩል ሌላ የማያውቁ ዛሂድ የነበሩ ወደ ኑሯቸው መለስ የማይሉ ያለውን ትምህርት ተቤተ ዘቢድና ተሐረመይን ለቅመው ሲመጡ በ1206 ዓመተ ሂጅራ ላይ ነው የመጡት። እዚህ ተመጡ። እነ ጌታው ሰይድን እነ ንጉሶችን አስተምረዋል። ብዙ ታሪክ ብዙ ታምር በተለይም በሐዲስና በሌሎች ሰነድ በመጀመሪያ አገራችን ላይ የሐዲስን ሰነድ ቀጠሉ የሚባሉ ወይንም የሐዲስን ትምህርት አስተማሩ የሚባሉ ሙፍቲ ዳውድ ናቸው። እዚህ ላይ የሚወራ ብዙ ነገር አለ። ታሪካቸውን ብነው ለማሳጠር ካልሆነ በተቀር ምንም ይወራ አለ። ምላሳቸው ዝም ባለ ጊዜና ትካሻቸው ሱብሓነላህ ወልሐምዱሊላህ ወላ ኢላሀ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል አልዩል ዓዚም እያለ ትካሻቸው ይናገር ነበር ይዘክር ነበር ይባላል።
እንግዲህ ተምላሳቸው ወደ አከላታቸው ተቀላቅሏል ማለት ነው። ሱብሃንአላህ ወልሐምዱሊላህ ወላ ኢላሀ ኢላላህ አላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም እየተባለ ተካሻቸው ዘክር ነበር ነው። እዚህ ላይ አንድ ቂሳ እንጨምር። የሰው ጉዳይ ለማውጣት ታጥቀው የተነሱ ተሚባሉት አንደኛው እሳቸው ነበሩ። አንዲት አገልጋይ ሴት ወንዝ ወርዳ ውሃ ስትቀዳ እንስራዋ ተሰበረባት። እንስራዋ ስለተሰበረባት እመቤቴ አታስገባኝም ብላ ሰተት ብላ መስጂዳቸው መጣች። 100-200 ደረሳ በከበበበት መካከል ገብታ እሳቸውን ያ ሰይዲ እኔ አንዳልጦኝ እንስራውን ሰበርኩ እመቤቴ አታስገባኝም እና ሰው ያስታርቁኝ አለ። መርሐባ ብለው ብድግ አሉ። ብድግ ሲሉ ያሁን ላይ ያለው ደረሳ በመስጂድ ያለው እኛ እናስታርቅለዎት እንጂ እናንተ መቼ ለመነች የለመነችው እኮ እኔን ነው። እሳቸው የተነሱ ጊዜና በመስጂድ ውስጥ ያለው ደረሳ ተከተለና ሄደ። ቢሄዱ መቤቲቱ ገና ደጃፍ የዘለቁ ጊዜና ሙፍቲን ይዛልሽ መጣች። በረካትሁን ሁር ብያታለሁ፣ እንኳን እንስራው ልጠይቅ ቀርቶ ሁር ብያታለሁ። የሙፍቲን እግር እዚህ ያደረሰችልኝ ሙፍቲ ዳውድን የደጃፌ ስላመጣችልኝ ሁር ብያታለሁ ትላለች። በአካባቢ ያሉ ሰዎች እቺ ሴት እመቤት ናት፣ ሰርታ ለመብላት አትችልም፣ ገንዘብ አዋጥተው ባሪያ ገዙላት። አዲስ እንግዲህ የሙፍቲ ዳውድ በእውነቱ የነበራቸው ለሰው ጉዳይ ለሰው ሀጃ መከታተል ይህን ያህል አቅም ነበረ። ሞት አይቀርም ሂዶ ሂዶ 1234 ሂጅራ በሆነ ጊዜና ከዚህ ዓለም በሞት ተለይተዋል። ያው የሙፍቲ ዳውድ በደዌ ውስጥ የታወቀ እንትን አላቸው። አራተኛ ፈቂ ዙበይር የሚባሉ ናቸው። ፈቂ ዙበይር ማለት ጓጉር ነው። ጓጉር ዳና አጠገብ የነበረ ቦታ ነው። እኒህ ፈቂ ዙበይር በመጀመሪያ የዛሂር ዒልም ዒልመል ፊክህ እና ይህን የዛሂር የሚባለው የሚቀራው ሁሉ ተቀሩ በኋላ መለስ ብለው ወደ ዚክር ገቡ። አሕመድ ብኑ ሷሊህ የሚባለው ያ አሕመድ ብኑ ሷሊህ ተፈቂ ሐሽም ሐራሪ ነቅለው ከዛ ጠሪቃውን ይዘው ሲዘክሩ ሙስተቅሪቅ ሆነው የነበሩ ናቸው። ፈቂ ዙበይር ማለት ፈቂ ዙበይር በጓጉር ዶሪሃቸው የታወቀ ነው። ሌላው አሁን ታለፉት ተአራቱ የምንጠቀመው ነገር እኛም በአሁኑ ጊዜ ነው ያለነው ሰዎች እንደ ፈቂ ሐሽም አልሐራሪ ወጣቶች ተመጥፎ ተግባር መሸሽ እንደሚገባን ነው። እንደዚሁም ደግሞ ሸህ መሐመድ ሻፊ አስቃሪ መሐመድ ታል ናቸው እንደምንጠቀመው ሰዎች በዚች ዓለም ላይ እስካሉ ድረስ ለዚህ ዓለም የሚበጅ ስራ ለዛኛውም ዓለም የሚበጅ ስራ ትግል ማድረግ እንዳለባቸውና በእውነት የእሳቸው ስራ ብንገመግመው አንድ ሰው ሊሸከመው የማይችል እንኳንስ ሊሰራውና ወሬውንም ሊሰማው የሚከብድ ነው። በሁለት ቀን ቁርአን ማክተም፣ 6 ወር በጦር ሜዳ መኖር፣ 6 ወር በማስተማር በማቅራት ሌሊት 70,000 ዚክር መዝከር፣ ይሄ በጣም ለሰው ልጅ የሚከብድ ነው። ሌላው ደግሞ ተነ ሙፍቲ ዳውድ ላይ የምንጠቀመው ምንድን ነው? አንድ ሰው ታገሩ እሰው ሀገር ሂዶ የተማረውን ትምህርት አምጥቶ አገሩን መጥቀምና ሲጠቅም ደግሞ በዒልሙም በጠባውም ሙፍቲ ዳውድ ቅድም ሰምታችኋል ቂሷቸውን እንደዛ መሆን እንደሚገባ ነው። እንግዲህ ወደ አምስተኛው እንራመዳለን። አምስተኛው ሻአሊ ሙሳ ሻአሊ ጎንደር የሚባሉ የነበሩ ናቸው። መሰረት ሀገራቸው ወረሄ በኖ ምጥግና የሚባል ሀገር ነበር። ይህ ሻአሊ ጎንደር የሚባሉት በጣም አዋቂ ከሚባሉት በፈኑ ሁሉ በነሕውም ሆነ በበያንም ሆነ በአሩድም ሆነ በጣም አዋቂ ከሚባሉት ናቸው። አገር ለአገር የሚዞሩና አገርን የሚጎበኙ የነበሩ ናቸው። በአረቦችም አገር በቻይና በሂንድ በቱርክ በሸርቅ አውሮፓ ያልሄዱበት አገር የለም ይባላል። ሸህ መሐሙድ ነቂብ አልባግዳዲ በሚባሉ ነው ዑሉሙን የቀሩት።
ብዙ ሙአለፋቶች ብዙ ኪታቦች ከተተውልን ሙተዋል الجواهر المصفى في مولد النبي المصطفى يميبال ايتنوال ديولوچ ብዙ ኪታቦች አሉ علم الظاهر ተብዙ ሰዎች ባግራችንም ላይ ታሉ ነቅለዋል محمد امان سمين ተሚባሉ ትግሬ ውስጥ ተነበሩትም ተምረዋል ብዙ ተአምር ያላቸው ናቸው ሻሊ ጎንደር ማለት ተስታቸውን ብዙ ምን ተከመው ነገር አለ በአለም ውስጥ ሂዶ ዓለም ምን ላይ እንዳለች መመልከት ይኖርብናል ያለሙ ተጨባጭ ማወቅ በእውነት እስታቸውን ኪታቦች በታዩ ብዙ አንድ አይንያ የሚባል ኪታብ አላቸው እዛ አይንያ ላይ በአለም ውስጥ ያሉትን ቀበሌዎች መንደሮች ቆጥረዋል አንድ ሳይቀራቸው የሆነ ሆኖ መጨረሻ ላይ ሞት አይቀርምና 1276 ዓመት ላይ በዛው በጎንደር ሀገር ላይ ሞተው ቀብራቸው ላይ ይገኛል ስድስተኛ ሐጂ ቡሽራ መሐመድ የሚባሉ የገታ ሸህ የሚባሉ ናቸው የገታ ሸህ ታሪካቸው የታወቀ ሸርዒ የነበሩ ፈቂህ የነበሩ ዒልም አልፊክን መጀመሪያ ኑራቢሳት የሚባለው ሻቸው ጠይፋት የቀሩ ናቸው ተዛ ተነስተው የዛህሩ ዒልም ታወቁ በኋላ ወደ ገርብ ሂደው ተአህመድ ጠይብ ጠሪቀተል ሰማንያን ይዘው የመጡ ናቸው የሐጂ ቡሽራ ታሪክ በኪታቦቻቸው ላይ የሚታወቅ ነው ብዙ ኪታቦች ተመጥተዋል በተለይም በተውሂድ ላይ በተሰውፍ ላይ ዑምደቱ አህሊ ተህቂቅ የሚባል አላቸው ከሽፉ ልሐቃይቅ በይን ልዓብድ ወልኻሊቅ የሚባል አላቸው ሚንሐቱ ልኢላህያ የሚባል እንደውም የታተመ አላቸው በዛ በኪታቦቻቸው ላይ እንደሚታወቀው ቢድዓንና ኹራፋትን ታገር ላይ ለማጥፋት ታጥቀው የተነሱ እንደነበሩ በታሪካቸው ላይ የሚታወቅ ነው በ1279 ወይንም በ80 ተዚህ ዓለም በሞት የተለዩ ናቸው የሐጂ ቡሽራ ገታ የሚባለው ሰይዱል ባ ይባላሉ አንደኛው አነጋገራቸው ብዙ ታሪክ ያላቸውና በአገራችን ላይ አሉት የሚባሉት አንደኛ የሚባሉት ናቸው ባኡል ኩብራ ይሏቸዋል ቡሽራ ስለነበሩ እዚህ ላይ አህመድ ጠይብ ተገርብ ሲመጡ አህመድ ጠይብ አንድ ንዛዜ ነግራቸው ነበር ይባላል አራት ባ ያለበት ሀገር እንጂ እንዳትቀመጥ ብለዋቸዋል አራት ባ ተጎንደር ጀምረው እቺ ሀገር ማናት ዳኛው ማን ነው ሲሉ ሲጠይቁ በኬ የሚባል ሀገር ደረሱ በእቺ ሀገር ማን ትባላለች በኬ ሹም ማን ይባላል ብሩ ልቦ ሚስቱት ማን ትባላለች ብሪቱ እኔም ቡሽራረኝ አራት ባ ገጥሟል እዚህ መቀመጥ አለብኝ ብለው ተቀምጠዋል የሚባል ታሪክ አለ እና ብዙ ታሪክ ያላቸው ሰው ናቸው በወሎ ውስጥ አንደኛ ተሚባሉት ተሚታወቁት ተሳካው ናቸው ተይለትኮ ሰባተኛ መሐመድ ፈቂህ ሮብሶ የሚባሉት ናቸው መሐመድ ፈቂህ አኒ በአባታቸው በኩል ኦሮሞ ናቸው መሐመድ ሮብሶ የባቦ ልጅ ናቸው እሳቸው በጣም አዋቂ ተሚባሉት ታላቅ ተሚባሉት በኢትዮጵያ ውስጥ አንደኛ ተሚባሉት መሐመዱል አኒ ናቸው መሐመዱል አኒ እንላቸዋለን በመጀመሪያ የዛህሩን ዒልም የቀሩት ሸህ ጣሂር ተሚባሉት ሰውዬ ላይ ነው ይህ ሸህ ጣሂር ማለት የሙፍቲ ዳውድ ሸሪካ ናቸው ተበይተ ዘቢድ علم العربية معاني بديع بيان أصول تفسير حديث قرطيمة ناتشو محمد الأني شطهر زندا أسراه لك تامت تكمتو يهن يقوطر خطن هلا علوم لك موال تزدان عندما يورو عرلم عربية وقالو معاني وقالو بديع وقالو بيان وقالو أصول وقالو تفسير وقالو حديث وقالو أسراه لك تامت شطهر زندا تكمتو قرو تزا جيتاو سيد ተወሎ ወደዛ ወደ ራያ ቢሄዱ ግዴና ተጌታው ሰይድ ለንዳ ጦሪቃ ይዘው ዛብረው ተቀመጡ ጌታው ሰይድ ዘንዳ ደሞ የቀረውን ፈን አጠቃለሉ ጌታው ሰይድ ተዛ ወደ ንጉስ በተመለቱ ግዴና ፈቂህ መሐመድ አልአኒ ዛው ተተኩ ቦታቸው ላይ 50 አመት በራያ ላይ በማስተማር ሰዎችን ወደ ዲን በመገፋፋት ዝክር በመዝከር 50 አመት ተቀመጡ ናቸው እዛ ላይ
እስታቸውም ብዙ ኪታብ ወቅት ተውልን ሙተዋል። በፊቂህ፣ በተውሂድ፣ በዚክር፣ በሌላ በሌላ ሙችን ፈኖች ጥለውን ይለዋል። እንደ አንዳንዱ ኪታብ ስም ብንቆጥር ወደ 50 የሚሆኑ ኪታብ አላቸው። ኪፋየቱ ጧሊቢን ፊልፊቂህ ሻፊዒ አንድ ኪታብ አላቸው፣ ታትሟል፣ የታወቀ ነው። ነጅመል ሙኒር የሚባሉ ደግሞ እንደዙ በተሰውፍና በሀዲስ አለ። ኹላሳ የሚሉት አለ። አንፈዑ ረሳይል የሚሉት አለ። ሪሳላ ፊዒል ሚን ነጅምም አላቸው። ሌላም ሌላም ኪታብ አላቸው። ጠቃሚ የሆነ ጀማሉ አኒ ብዙ ዑለማዎች ተትቷቸው ነው የተቀናዘለው። ዳኒ የሚባሉት አሕመዱ ዳኒ የእሳቸው ደረሳ ናቸው። ሂዶ ሂዶ ሞት የማይቀር ነውና በ1299 ዓመት ሂጅራ ሲሆን ከዚህ ዓለም በሞት ተለይተዋል። ዶሪያቸውም ኮረም በሚባለው ውስጥ ነው ያለው። የእሳቸውን ታሪክ እናውራ ብንል በእውነቱ ብዙ ደብተር እንደሚያስፈልገን ነው። ሌላው ይቅር ኩፋር ጋር የነበራቸው ትግል ብዙ ትግል እንደነበረና ተራያ ወደ ኮረም ሊመጡ የመጡበት ምክንያት ኩፋር ጋር በመዋጋትና በመታገል እንደነበረ ነው። እድሜም አላህ ሱብሃነሁ ወተዓላ ሰጥቷቸዋል። ከዘጠና በላይ ወደ መቶ ተቃርበው ነው የሞቱት ነው የሚባለው። ስምንተኛ ሸህ ቡሽራ የከርበና ሸህ የሚባሉ ናቸው። በጨለቃ ውስጥ ነው ከርበና የሚባለው። ይህ ሸህ ቡሽራ የሚባሉት በጣም ፈቂህ የሚባሉት በኢልመል ፊክ ጋያ የደረሱ ናቸው። ተሸህ አማኒ የጊሲር ነው ፊቁን የነቀሉት። በእውነት ተስታቸው ላይ ተከርበና ሸህ ላይ ያልቀራ ፊቂ በዘመናቸው አልነበረም። እነ ሀጂ ወራቂ፣ እነ ሸህ መሐመድ ሳዲቅ ጎጃም፣ እነ ሸህ አረቡ ሳልመኒ፣ እነ ሀጂ ጀውሃር ሾንኪ፣ ሌሎችም ተቡሽራ ከርበና ላይ ነው ፊቅ የቀሩት። በጣም ዛሂድና አቢድ የነበሩ ነበሩ። አንድ ቂሳ እዚህ ላይ ባወራችሁ፣ እንደ አጋጣሚ ሆነና ሚስታቸውም ልጃቸውም ላማቸውም አንድ ቀን ወለዱ። ሚስታቸውም ልጅ ወለደች፣ ላሚቱም ወለደች። አይ እቺ ዱንያ ወደ እኔ መዞሯ ነውና አላህ ተቆጥቶብኝ ነው፣ ፊትና ሽቶብኝ ነው ብለው ተዱንያ በጠቅላላ ዱንያን ፈተው ለአኼራ የገቡ ናቸው። ተነስተው እሸሻለሁ ብለው ምጥዋ ሲደርሱ ምጥዋ ላይ ሞቱ ይባላል። በስንት 1307 ዓመት ላይ ምጽዋ ላይ ነው የተቀበሩ የሞቱት። እንግዲህ ተመልከተው ይህንን ላምህ ወልዳልህ፣ ሚስትህ ወልዳልህ፣ ለልጅህ ማሳደጊያ ወተት አገኘው ትል ነበር እንጂ አንተ ልጅም መወለድ ላሚቱ መውለድ ዱንያ ወደ እኔ መዞሪያ ነው ዱንያ መንጣታ ነውና ብሎ ቤቱንም ዱንያውንም ፈቶ ወደ ሰው ሀገር ሽሽት። ይሄ እንግዲህ ተነሱ ስራ የምንጠቀመው ምንድን ነው? እኒህ ሰዎች ምንድን ናቸው? ምን ነፍስ ይዘው ነበረ? አንዳንድ ነፍስ የነበራቸው ነፍስ አንድ ናት፣ ግን ያቺ የነበረቻቸው ነፍስ አዋቂ እንደነበረችና ይህ እንዲህ አይነት እንደምታውቁት በሀገራችን ያሉት ታላላቅ ዑለማዎች የሚባሉ ተሸቡ ሽራ ከርበና ላይ ነው። ቅድም እንደቆጠርኩላችሁ እነ ሀጂ ወራቅ አገር ያወቃቸው ናቸው። እነ ሸህ መሐመድ ሳዲቅ ጎጃም፣ የጎጃም ሸክ ማለት ነው። እነ ሸህ አረቡ ሳልመኔ ማንም ያወቃቸው ናቸው። እነ ሾንኪ ጆሃር ሾንኪ ማንም ያወቃቸው ናቸው። የእነዚህ ሁላ ሸኮች የነበሩ ናቸው። እንግዲህ ላሚቱና ሚስቲቱ በአንድ ቀን የምትወልድ አገር ለቀው ሲሄዱ ምጥዋ ላይ ሞት የደረሱበት። እንግዲህ ከዚህ ብዙ ነገር እንደምንጠቀም ነው። ከሁለት ቀን ዘጠኛኛ አህመድ አደም የሚባሉት ዳንዩል አወል የሚባሉ ናቸው። ዳንዩል አወል አህመድ አደም ናቸው። በሌላ ማነጋገር አህመድ ጉራ ይሏቸው እንደነበር ነው። አህመድ ጉራ የተባሉት ሻህ መዲማ የሚባሉት ሌላ ጓደኛ ስለነበራቸው ተዛ ለመለያ ይሄኛውን ዳንዩን አህመድ ጉራ ይባሉ ነበር። ይህ ዳንዩል አወል ማለት የሙሐመድ ፈቂሁል አኒ ደረሳ ናቸው። ያሳደጓቸው ያቀሯቸው አንይ ናቸው። የዛሂሩንም ዒልም ያቀሯቸው የባጢኑንም ዒልም ያቀሯቸው ጠሪቀተል ቃድርያን የሰጧቸውም እሳቸው ናቸው። ሌላ ጠሪቃም አላቸው። ሰማንያን ተሸኑርያ ዑመር ይዘዋል። ሻድልያን ተሐጂ ዑመር ዳኢም የሚባሉት ይዘዋል። ሶስት ጠሪቃ እንደነበራቸው ነው። ዳኒ ቃድርያም ነበሩ፣ ሰማንያም ነበሩ፣ ሻዝልያም ነበሩ። 23 ዓመት
ሌሊት ወነሃር ሰውን ሲያቀኑ የነበሩና በኢትዮጵያ ውስጥ ያሉት አሉ የሚባሉት ዑለማዎች ተዳንዩል አወል ነው በረካ ወይንም ረደት ያገኙት። ለምሳሌ ብንጠቅስ የጠራንጠር ሸህ ማዕሩፍን ይመስል፣ የጎረጄ ፈሻ ሸህ አሊ ሙሳን ይመስል፣ የቃዋ ሸህ ሐጂ ዩስፍን ይመስል፣ በሸዋም ውስጥ ደግሞ እንደዚሁ ሸህ ኢሳቅ በሬን ይመስል፣ እንደዚሁም ሸቡሽራ አብሪትን ይመስል፣ ሌሎቹም ተዳንዩል አወል ነው የወሰዱት። ይህ ዳንዩል አወል ማለት በእውነቱ በሀገራችን ላይ ምሳሌ የሚደረጉ ናቸው። በአዛኝነታቸው አባ ጅፋር አንድ አመት ሁለት ጭነት ቡን ቢልክላቸው 15 ቀን ዳና ቡን የሚጠጣ ጠፍቶ ያን ሁለት ጭነት ቡን ለመንደር ለዳና መንደር አካፍለው እሳቸውም አንድ ብርጭቆ ቡን ደረሳቸው ይባላል። ለመንደሩ ሁሉ አንድ ብርጭቆ አደረሰልኝና ለኔም እንደ ሰው መድረስ አለበት እንጂ ተሰው የበለጠ መሆን የለበትም፣ ለእያንዳንዱ አደረሰልኝ። እዚህ ላይ ቂሳ ይረዝምባችኋል እንጂ ሶስቱ ደረሶቻቸው ሸህ ማዕሩፍ ጠራንጠር የሚባሉ፣ ሸህ አሊ ሙሳ የሚባሉ የደራ ሼክ፣ ሐጂ ዩሱፍ የሚባሉ የደራ ሼክ ቃዋ፣ ሶስታቸውም ጫካ እንጨት ይሰብራሉ ጧት ጧት ለዳና። እንጨት በሚሰብሩበት ጊዜ እንጨቱን ለቅመው ዛፍ ስር ቁመው ይህን የዳና ሼክ ምን እንበለው ረንዶ አምሳ እያጣንለት ስለው ሲማከሩ፣ አንደኛው ረንዳው ቀድሩ እንደ ፈጣሪ መሰለኝ እንደ ፈጣሪ ከፍ ያለ መሰለኝ አሉ። አንደኛው ደግሞ ረንዳው ጅብሪል መሰለኝ አሉ። አንደኛው ደግሞ ሻሪዑን መሰለኝ ብለው ያወራሉ። እነሱ ጫካ ውስጥ እንግዲህ የዳና ቡና ረፈድ ሲል ነው የሚፈላው። ውሃውም ቦታው ረጅም ነው። ውሃ የሚቀዳውም ቀርቶ ሲመጣ እንጨት የሚሰብረውም ሰብሮ ሲመጣ ቡና ይገባል። የጧት ቡና እንደተለመደው እነዛ ቦረኖች መጥተው እንደሆነ ቡኑን አስገባ ብለው ሲገቡ ቡና ተጠጣና ሲያበቃ አንድ አፍታ ዱዓ ያደርጋሉ። ረጃቸው መጣጥረት እዚህ መካከል ሐዲስ ይናገራሉ፣ ዋዕዝ ይናገራሉ። በዛ መካከል አንዳንድ ወንድሞቻችን አሉ ሸካቸውን ቢወዱ አንድኛው አረናው እንደ ኻሊኡ ከፍ አለ አለ፣ አንድኛው ጅብሪልን ይመስላል አለ፣ አንድኛው ሷሂቡ ሸሪዓን ይመስላል አለ። ይሄ እኮ ሁላቸውም የገዛ ቀድራቸው የሚናገሩት እንጂ የሸኸየውን አይደለም፣ ሁላቸውም የቀድራቸውን ነው የሚናገሩት። እንግዲህ እዚህ ላይ ሐጂ ዩሱፍ ሻሪዑን ይመስላሉ ነው ያሉት፣ ሸህ ማዕሩፍ ጠራንጠሪ ጅብሪል ይመስላል ነው ያሉት፣ የጎረጬ ፈሻ ደግሞ ሸህ አሊ ሙሳ ኻሊቁን መሰሉ ነው ያሉት። ሁላቸውም ቀድራቸውን ነው የተናገሩት አሉ ይላል። እንግዲህ የሆነ ሆኖ ሞት የማይቀር ነውና ዳኒ ያ ወሊ የሚባለው በእጁ ላይ የነበረው በጊዜው የነበረ ጠማማሹም እንጨት ሰባሪውም ገበሬውም ፍየል አጋጁም ያህዩ ያቀዩ ማለት አገሬን ነጀሰብኝና ታገሬ እንዲወጣልኝ እንጨት የሚሰብረውም ያህዩ ያቀዩም ሆነ አላሁማ አጅርና ሚንና ፍየል የሚያግደውም የሚያርሰውም ልጃገረዱም በሰርጉም በምኑ ሁሉ አላሁማ አጅርና ሚንናር ያህዩ ያቀዩ ማለት ይሄ ሰው ያገሬ ጨርሶ አበላሸብኝ ታገሬ ይውጣ አለ ይባላል። ሰባት ቀን ስጠኝ እልቅልሃለሁ አሉት። በሰባት ቀን ዱአ አደረጉ። ጌታዬ እንግዲህ ውሰደኝ ተዚህ ሀገር። በ1321 ዓመት በሂጅራ ላይ እዛው ዳናው ቀብራቸው እዛው ዳና ነው፣ እዛው ሞቱ የሚባል አለ። ብዙ ታሪክ አለ። የዳንዬ እንግዲህ እንደው ለማሳጠር እንጂ በዚህ የሚያልቅም ማለት አስራ አንደኛ ታሪክ ያላቸው ዳንዩል አወል ብዙ ታሪክ ያላቸው ናቸው። ብዙ ሰዎች ለፈተና ሄደው ለምሳሌ አንድ ዘከርያ የሚባል ዚንዲቅ ወይንም ጠማማ ነበር። በኢትዮጵያ ላይ አስቸጋሪ የነበረ በአጤ ምኒልክ ዘመነ መንግስት ጊዜ እስላሞችን ፍትና ለማድረግ ተበገምድር የመጣ ዘከርያ የሚባል ጠማማ በየአሊሞቹ ዘንዳ እየሄደ ጥያቄ ያቀርባል። የማይችሉት ጥያቄ እያቀረበ ሰዎችን የሚያስቸግር ዘከርያ የሚባል ነው። እሱም አዋቂ ነበር ለአዋቂነቱ ለዛይሩ። ዳንይ ዘንዳ ሄደና ጥያቄ አቀረበላቸው። ጥያቄ ቢያቀርብ አልፍያ እንዲህ ብሏል ይላል። ይመሳላል ጠይቀህ አሉት። አንተ ሚን አይ መቁለቲን
من مقولات العشرة أنت من أي مقولتين؟ مقولات المبال فن المقولات من فن الحكمة وإن فلسفة المبال لا إتي علم تاسر مقولات هتوتاب كتوم دينقوم هلوم تاسر مقولات هيوتاب مقولات الجوهرنا مقولات العردنا يا مقولات الجوهر المبالو عندنا ذات مالتنا مقولات العرد المبالو ذاتيناتشو فعل انفعال كيف عين إضافة نسبة يمبالو هلو أنت من أي مقولتين هلو مالس لي ما طال كلامي هسوي مقول لي لو قرتو عندهم قال من اي مقوله انت جسمه تمانني يونه بيروت مقوله الجوهر يميل ملس مستن نبره منو لي ما طال كلام ان يا زكريا تاريخون بيلا جدينا ما طوالن اديس ابا متو بوذو سغر يفطره سو يي نبره نو استاچو اسافر ولاقوت يبالال غير يدانين بوذو تاريخ علاچو بيلا جدي دمو نچرسوالن اهون ወደ 11ኛው እንሄዳለን 11ኛው ማናቸው ሻ ጃፈር አርጊቲ ሸኽ የሚባሉ ናቸው ይሄ ጃፈር የሚባሉ የቁርአን ተፍሲር በኢትዮጵያ ላይ ዘረጉ የሚባሉት በቀን 100 ማድ ያቀሩ ነበር መርሱሙን ማለት ነው 100 ማድ ያቀሩ የነበሩ ናቸው እስታቸውም ሸኽ ሷሊህ አርጎቤት የሚባሉ ነው የነቀሉት ያ ሸኽ ሷሊህ ደግሞ ሸኽ አደም አርጡማ የሚባሉ ነው የነቀሉት እስታቸው ሐሚር ተሚባል ተእጆ ነው የነቀሉት ይህ ጃፈር ሚባሉት ሌሊ ወነሃር ቁርአን ያቀሩ እንደነበርና በኢትዮጵያ ያሉ ዑለማዎች በተፍሲር ተስታቸው ነው የነቀሉት እነ ሸዑ ዑመር ግዛው እነ ሸዓሊ ግዛው ሚባሉ እነ ሸዓሊ መሐሙድ የገረባ ሸኽ ሐሰን ጎልየ ሚባሉት በአጠቃላይ በኢትዮጵያ ውስጥ አሉ ተሚባሉት ሙፈስሮች ተስታቸው ነው የተራባው ተብሏል ጣም ዛሂድ እንደነበሩና ሌሊ ወነሃር ቁርአን ጋር ይታገሉ እንደነበር ለኑሮ ግዴታ የሌላቸው ዛሂድ እንደነበሩ በታሪካቸው ላይ ተደግሯል በ1366 ዓመተ ሂጅራ ላይ ተዚህ ዓለም በሞት ተለይተዋል قادري يهونا تدانيج الأول فريقاون يزوال يتكررون علوم تشع عمر تميبالونا عندهم تشع وراق تشع محمد تميبالو علوم أسكدمو نقلو بطام أواكي بطام بعلم الشريعة بحيلي تمارونا ለብዙ ሰዎች ተጨለማ ወደ ብርሃን ያወጡ ብዙዎችን ሰዎች ያስተማሩ እንደነበሩ በታሪካቸው ተገልጧል። ኢሽ ቡሽራ የሚባሉት ዳኒ ዘንዳ ተነበሩ ብዙ ታሪክ ይወራላቸዋል። ዳኒ ዘንዳ በነበሩበት ጊዜና እዚሁም በአገራቸው በውራጌ አብሪቲ የሚባለውን ሀድራ ተመሰረቱ በላይ ብዙ ታሪክ እንደሚወራላቸውና ብዙ ነገር አላህ ሱብሃነሁ ወተዓላ የሰውን ልብ እንደማረከላቸው ይነገራል። ብዙ ሰዎችም እንደተቀሙ ሲሪዮ ሞታ ይቀርምና በ1337 ላይ እዚህ ዓለም የተለዩ መሆናቸው ተቆጥሯል። ተሰገሌ ጦር በኋላ በሁለት አመት የህዳር ወባ በሚባለው አመት እዚህ ዓለም በሞት እንደተለዩ በታሪካቸው ሰምተናል። እንደዚሁም አስራ ሶስተኛ ጀውሃር ኢብኑ ሀይደር ሾንኪ የሚባሉት የሾንኪው ሸኽ ናቸው። ይህ የሾንኪው ሸኽ ማለት በዚህ በኢትዮጵያ ውስጥ አሉት የሚባሉት አንደኛው ናቸው። ዑሉሙን የነቀሉት አንደኛ ተሃጂ ቡሽራ ገታ ነው የቀሩት፣ ሁለተኛ ተሻማን ጊሲር ነው የቀሩት፣ ሶስተኛ ተሸ መሐመድ ኢፋት ነው የቀሩት፣ አራተኛ ሸኽ መሐመድ ሸኽ ከሚባሉት ተሸኽ ፋሪስ ከሚባሉት ሩጋ ተነበሩት፣ የከርበና ሸኽ ደግሞ ሸኽ ቡሽራ ተሚባሉት እና እንደዚሁም በአረብ በነበሩ ጊዜና ተዘይኒ ደህላኒም ሐረም ውስጥ በነበሩ ቀርተዋል ይባላል። ጦሪቀ ተሰማንያ ከአሚር ሑሰይን አብዱልዋሂድ ነው የያዙት።
ጠሪቀተል ቃድሪያን ተአንይ ነው ያዙት። ሾንኪ ማለት ብዙ ኪታቦችን ያተረፉ የተቅዋ የኸውፍ አላህ የአላህን ፍርሃት ለማንኛቸውም ያስተማሩና አንደኛ ተብሎ በኢትዮጵያ ውስጥ የሚቆጠሩ እንደነበሩ ነው። ብዙ ኪታቦች አሉ። እነ ቢጣተስተንያ የሚባሉ እነ ጀዋሂር አልሐይደርያ የሚባሉ ብዙ ኪታቦች ብዙዎቹ በተውሂድ ላይ የነበሩ እንደነበሩ ይታወቃል። የሾንኪይን በእውነቱ ቅሳቸውን ብናወራ ብዙ ደፍተሮች የሚጠይቀን ነው። ስለዚህ ወደ ሌላ ለመልቀቅ 1355 ዓመት ሲሆን ሂጅራ ከዚህ ዓለም በሞት እንደተለዩ በታሪካቸው ይነገራል። ሌላው በሸዋ ክፍለ ሀገር አሁንም በቀጥበሬ አካባቢ የነበሩ ሸዒሳ ቀጥበሬ የሚባሉት ታላቁ ሙጃሂድ የእስልምናን ሃይማኖት በጣም ደግፈው ነበር ከሚባለው እንዲሁም የዳዕዋን ምዕራፍ ከፍተው ነበር እንደሚባል እሳቸው ፊቂህ የቀሩት ይፋት ነው በሸህ ሰይድ ጨኖ በሚባለው ጠሪቀተል ቃድሪያን ተዳንዩል አወል ይዘው እንደነበር ይነገራል። በውጭም በግቢም ሆነ ጂሃድ ያደርጉ እንደነበረ ብዙ ሰዎችን ወደ እስልምና ያቀኑ እንደነበረ ብዙ ጊዜና ጂሃድ እንደተዋጉ ይነገርላቸዋል። ሌላው ታሪካቸው ቢቀር በወር እየሰበሰቡ ሊቃ የሚባል አቋቁመው ዳዕዋ ያደርጉ እንደነበረ ይህ ብቻ ታሪክ ይበቃቸዋል። ለመጀመሪያ ጊዜ በየአገሩ እየሄዱ በወር በወር ሊቃ እያሉ እየሰበሰቡ እዛ ዳዕዋ ያደርጉ እንደነበረና ሰውን ይመክሩ እንደነበረ በብዙ ጊዜና ተነግሮላቸዋል። ብዙ ጂሃድም እንዳካሄዱ በኢትዮጵያ ውስጥ ሙጃሂዶች ናቸው ከሚባሉት እንደነ ሸህ ጦላሀ ጃዕፈርና እንደ ሸህ መሐመድ ሻፊ ንጉስ አብረው የሚቆጠሩ ናቸው። ሸዒሳ ቀጥበሬ ቀጥበሬ ሸህ የሚባሉ በመጨረሻ ሄዶ ሞት አይቀርምና በ1366 ዓመተ ሂጅራ እንደ ሞቱ ይነገራል። 15ኛው ሸዑመር አልዬ ገለምሶ የሚባሉ በሐረር ክፍለ ሀገር ውስጥ ታላቅ የነበሩ አሊም ነበሩ። ዒልመ ልፊቅህን ከሸህ ኢብራሂም ማጀቴ የጠሪቃውን ደግሞ ተሸህ አብዱ ሰመድ የአንይ ልጅ የያዙ ናቸው። በጣም ተከታይ እንደነበራቸውና ብዙ ደረሶች እንዳፈሩ እንዲሁም ብዙ ልጆች ከ46 በላይ ልጅም የልጅ ልጅም ተሰብስቦ ከ46 በላይ ልጅ አይተው እንደነበር ይነገርላቸዋል። በባጢንም ልጆች ማለት ጠሪቃቸውን የተከተሉ ዒልማቸውን የነቀሉ እንደነ ሸህ ሙሐመድ ኸለፍ እንደነ ሸህ ሙክታር እንደነበሯቸውና ብዙ ነገር ያካሄዱ በእስልምና ሃይማኖት ላይ ብዙ የታገሉ እንደነበሩ ይነገርላቸዋል። አሁን ተኒህ ተቆጠርናቸው ሰዎች ለእኛ የምንወስደው ለምሳሌ ሸህ ቡሽራ አብሪት የሚባሉት ምን አይነት ዛሂድ እንደነበሩ በዳና በነበሩበት ጊዜና ምን እንደነበሩ ምን ይሰሩ እንደነበረ የዘይድናቸው ጥናት በጣም የሚወራላቸው ታሪክ እንዳለና የእነሱን መከተል እንደሚገባን ነው። ሸህ ዒሳ ቀጥበሬ ብለን ያልናቸው በዚች ዓለም እስካሉ ድረስ ዳዕዋን በማካሃድ ነፍስያን በመዋጋት እንዲሁም የሃይማኖቶችን ጠላቶች በመዋጋት ብዙ ጊዜ እንደጨረሱ ነው። ሸህ ዑመር አልዬ ገለምሶ የሚባለውም እንደዚሁ ብዙ ሰዎች ያፈሩና በዲን ላይ ትግል ያካሄዱ እንደነበሩ እኛ ተነስቱ መከተል እንዳለብንና የእነሱን አርአያ እየተከተል መሄድ እንደሚኖርብን ነው። ተይቀጥሎ ተሴቶችም አንዳንድ መጥቀስ ይኖርብናል። ሰይድ አለውያ የሚባሉ የሰይድ ሐሽም የሙሐመድ ዑስማን የልጅ ልጅ የነበሩ ሙሐመድ ዑስማን የሚርጋኒ የልጅ የነበሩ ምጽዋ ውስጥ ነበሩ። በጣም አዋቂ ናቸው፣ አቢድ ናቸው፣ አሊም ናቸው የሚባሉ ናቸው። እንዳውም ወደ ኢትዮጵያም ወደ አዲስ አበባ መጥተው እንደነበረ በጣሊያን ጊዜና አዲስ አበባን መጥተው እንዳዩና ብዙ ነገር እንደሰሩ ይነገርላቸዋል። በዒልም በኩል በወልይነት በኩል ተወንዶቹ የማያንሱ ቢወልጡ እንጂ የማያንሱ የነበሩ እንደነበሩ ይነገራል። በክረን ውስጥ
ሙተው በሙስዋዕ እንደተቀበሩና ቀብራቸውንም ዘይረናል። በ1359 ዓመተ ሂጅራ እንደሞቱ ይነገርላቸዋል። ሌላውም ደግሞ እንደዚሁ ተሴቶች ውስጥ መጥቀስ ይገባናል። ሰይዳ ሐዋ የሚባሉ ኡላኡላ በእጅ ውስጥ ኡላኡላ ውስጥ የነበሩ በጣም አቢድ የነበረች ዛሂድ የነበሩ ወልይ የነበሩ አላህን ፈሪ የነበሩና ብዙ ከራማት ብዙ ሰዎችን ያቀኑ እንደነበሩ ይነገርላቸዋል። በእውነቱ ሴቶቹም በወልዮቹ ደረጃ ለመሆን የሚከለከላቸው ነገር ምንም አይኖርም። ወልዮች እንዳሉ በውጭ እንደሰማ ነው፣ በአረቦች ሀገር እንደተሰማው በኢትዮጵያም ሀገር ወልዮች መኖራቸው የተረጋገጠ ነው። የእኛም እናቶች እና እህቶቻችን የእነሱን አርአያ ተከተሉ፣ እነሱ ዘንዳ የማይደርሱበት ምንም ምክንያት አይኖርም፣ ሊደርሱ እንደሚችሉ ነው። ተይ ቀጥሎ ሸህ አብዱሰመድ አልአኒ የሚባሉ የጀማሉዲን አልአኒ ልጅ ሸህ አብዱሰመድ የሚባሉ እንዳሉ ነው። ይህ ሸህ አብዱሰመድ ማለት ታባታቸው ተአኒ ማንኛቸውንም ዑሉም ሁሉ የቀሩና በአባታቸው ተበሩክ ሆነዋል። በእሳቸው ብዙ ሰዎች ተበሩክ እንደሆኑ ብዙ ዑሉም እንደቀሩ ይነገርላቸዋል። አንደኛ አባታችን ሀጂ አህመድ ደራ የሚባሉት በእሳቸው ላይ ዲራያና ኒቃያ የሚባል ኡሱል 14 ፈን የያዘ እንደቀሩባቸው እንዲሁም ጠሪቀተል ቃድርያ እንደወሰዱላቸው ይወራል፣ በታሪኩ ላይ ተገኝቷል። እንደዚሁም ሙሐመድ ሲራጅ አልአኒ ሙፍቲ የምንላቸው ተሳቸው ጠሪቃ የያዙ ናቸው። በአጠቃላይ ሸህ አብዱሰመድ በዒልም ዛሂር ወልባጢን በባጢንም በዛሂርም አዋቂ እንደነበሩና ታጋይ እንደነበሩ እስልምና ሃይማኖትን ታስፋፉ ሰዎች እንደነበሩ ይነገራል። በ1342 ሂጅራ ከዚህ ዓለም በሞት እንደተለዩ ይነገራል። ለጥቀው ደግሞ ዳርዩሳኒ የሚባሉት ሙሐመድ ያሲን አዩብ የተባሉ ናቸው። ይህ ዳርዩሳኒ ቀደም ሲል አንይ ጋር እንደነበሩ እሳቸው ጋር ብዙ ዕሉም እንደቀሩ ከዛም በኋላ አንይ ተሞቱ በኋላ ዳንዩል አወል ጋር አብረው እንደኖሩና ዳንዩል አወል በሞቱ ጊዜና እዛው ቦታ ላይ ተተክተው እንደነበር ተስታቸው ብዙ ዑለማ ነው የወጣው። የወረዋዩ ሸህና አድን ሻደም ጉፎን ይመስል የከረም ሸህን ይመስል እነተይ ጫሌን ይመስል የአማናምባ ሸህ እነ ሸህ መሐሙድ አማናምባን ይመስል ሌሎችንም ተስታቸው ተበሩክ ነው እንደወጡና ብዙ ኪታቦች ደግሞ እንዳላቸው እናውቃለን። ብዙ ልጆችም አላቸው። ልጆቻቸውም ውስጥ አንደኛው ሸህ መሐመድ ዘይን ዳና የሚባሉት የኛ ሸህ ናቸው። በዙህድ በኩል ሸህ መሐመድ ያሲን ዳንዩሳኒ አንደኛ ዛሂር ከሚባሉት ውስጥ መጀመሪያ ተቀዳሚ ተብለው ሊቆጠሩ የሚገባቸው ናቸው። በ1343 ሂጅራ ከዚህ ዓለም በሞት እንደተለዩ ይነገራል። ቀጥሎ ደግሞ ሁሴይን ብኑ ሀቢብ የባሆች ሸህ የሚባሉት የወረህ በነ ውስጥ በልጅነታቸው ቁርአን የሐፈዙ ዑሉም የተባለን ፈን የተባለን ሁላ በልጅነታቸው ያጠኑ ከዛ በኋላ ኪታብ ወደ መክተብ የዞሩ ለኢትዮጵያ ታሪክ ለመጀመሪያ ጊዜና ቁርአንን የተረጎመ በአረብኛ የሸረሐ የባሆች ሸህ ናቸው። ሰይድ ሁሴን ሀቢብ ፈትሑል ሐሚድ ፊ ሸርሕ ቁርአን መጂድ የሚል ቁርአንን የተረጎመ በኢትዮጵያ ውስጥ አንደኛ ሰይድ ሁሴን ናቸው። ሁለተኛ ተንቢሁል አናም የሚባል የሚታወቃለ በሀገራችን ላይ ተንቢሁል አናምን የሸረሑ ተውዲሑል መራም ሸርሑ ተንቢሁል አናም የሚል ለመጀመሪያ ጊዜ የሸረሑታቸው ናቸው። ሌላው የሐነፊን ፊቅህ ተሽርጡ ሰላት ይዞ እስከ ውቅያ ድረስ ያለውን እያንዳንዱ ሸርሕ ያስቀምጠዋል። ሌሎችም በመዓኒ በበያን በበዲዕ በአሩድ በተውሒድ ኪታቦች እንዳላቸው እንዲሁም የመድሕ ኪታብ እነ ሐምዝያን እነ ወራቅን እነ ጠራኢፍን እነ ቡርኡዳን ሁሉ ሸርሕ እናስቀመጡ እናውቃለን። በእውነት ሁሴይን ብኑ ሀቢብ የባሆች ሸህ ቀለማቸው ያልሄደበት ኪታብ አይኖርም። በሀገራችን የሚቀራ ሁሉ ፈን ማንኛቸውንም ፈን ቀለማቸው ሄዶበታል። በመጨረሻም
በሸሂድነት በጠላት እጅ ነው የሞቱት። ሼህ የሚባለው ጦር በዛ ጊዜ ነው የገደላቸው። 1335 አካባቢ ላይ ነው የሞቱት። አሁን ደኒ ተሰማናቸው አባቶቻችንና ሸኾቻችን የምንጠቀመው ነገር ቢኖር ለምሳሌ ዳንዩ ሳኒ ምን አይነት ዙድ እንደነበራቸው ወደ አላህ መዞር እንጂ ወደ ዱንያ የማይዞሩ እንደነበረ ተነግሮናል። እንዲያውም እዚህ ላይ ዳንዩ ሳኒ ላይ ብንናገር አንድ ቀን ወደ ታዕዚያ ሲሄዱ በከብት ላይ ተቀምጠው አንድ ጎንበስ ያለ እንጨት አገኛቸው። ያ ጎንበስ ያለውን እንጨት ጎንበስ ብሎ መውጣት ማለፍ አቅቷቸው እንጨቱ ላይ ተንጠልጥለው ቀሩታቸው። ሰውየው በቅሎቱን እየነዳ ይዞ ሄደ ወደፊት። እዛው እንጨቱ ላይ እንደተንጠለጠለ ወሰድኳት እንዴ ሸው ሴን ወረባቡ ወሰድኳት እንዴ ያሉ እዛው እንጨቱ ላይ እንደተንጠለጠሉ ዞር ይብል እሳቸው ግን ላይ ተንጠልጥለዋል። ይሄ እንዲህ አይነት ዙት እንደነበራቸው ምግብ በቀረበ ጊዜና በግድ ነበር የሚያበላቸው። በልቹን ጨርሱ እያሉ እያስፈራሩ ሙሪዶቻቸው እችን ቅመሱ እያሉ አንድ ጉራሽ ሁለት ጉራሽ ቀምሶ ይበቃኛል የሚሉ እንደነበረ እኛ እስታንገታችን ሲበቃ እንድንበላ እንደነበረ እና የእነሱን እና የእኛ ማስተያየት እንደሚገባ ነው። ሌላው ባሆች ሑሴን ብን ሀቢብ የተባሉት አንደኛ ተብለው በሚቆጠሩ ሁኔታ ላይ ነው ያሉት። ቁርአንን በመጀመሪያ ጊዜ ኢትዮጵያ ላይ የሸረሐ ወይንም ማብራሪያ ወጀ በአረብኛ ማን ነው በኢትዮጵያ ውስጥ? አንደኛ እሳቸው ናቸው። ሁለተኛ ተንቢሁል አናምን ማብራሪያ ወጀ ተሸሪያ ወጀ ማን ነው? ሁሴን ብን ሀቢብ ናቸው። እኛ ታዲያ እንኳን ሸርህ ማበጀት ቀርቶ ሸርህ ማበጀት ይቅርና የተበጀውን ውስጥ እንቀረዋለን ወይ? ተንቢሁ አናም የሚባለውን ውስጡን እናውቀዋለን ወይ? እንኳን ሸርማ ወጌት ቀርቶ ሌላው በፊቅህ ላይ የታገሉት በመድሕ ላይ የታገሉት ቀርቶ ቁርአኑንና ተንቢሁ አናምና ብቻ የሚበቃ ነው ለመገምገም። እንግዲህ ተነዚህ የምንጠቀመው እኛም በጊዜው የነበርነው ሰዎች የእነሱን አርአያ የተከተል የሚሰሩትን ስራ መስራት እንዳለብን የሚጠቀስ ነው። በሴቶችም አካባቢ ያየን እንደሆነ እነ ሐዋ በእጁ የነበሩ ሲትራ ሐዋ ቅድም የቆጠር ናቸው ብዙ ተአምር እንደሚሰሩና ውዱ ባደረጉበት ውሃ በሽተኛ ያሽሩ እንደነበረ ውዱ ያደረጉበትን ውሃ እያጠጡ በሽተኛ ያሽሩ እንደነበር እንዲሁም በርሜል ውስጥ ገብተው ታጥበው ያ የታጠቡበት አካላታቸው የታጠበው በብርጭቆና ፍንጃል እያደረጉ ስንት ያበደ ሰው ይሽርበት እንደነበረ በታሪካቸው ይነገራል። ይህን ያገኙት በምንድን ነው? አላህን በመፍራት ዒባዳ በማድረግ ዚክር በማብዛት እንጂ ሌላ ነገር ያገኙበት ነገር የለ። እናቶቻችንና አባቶቻችንም እነሱን ተከትለን ያለፉትን ሰዎች ተከትለን መስራት እንዳለብን ነው። የዛሬውም እዚህ እናቆማለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ አላ ሰይድ አወሊን ወላአኺሪን ወአላ አሊሂ ወሰሐቢሂ ወታቢዒን አጅመዒን አማ በዕድ አዩሃ ልእኽዋ የቁሉ ላሁ ተዓላ ፊ ሙሕከሚ ኪታቢሂ ልዓዚዝ بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. الله سبحانه وتعالى بزيها كربه ونصر علي سيمل من إلال والعصر بقزيه نبن الله بفل قولي ملي كلال والشمس وضحاها اندالة والطور والزيتون اندالة هون الزلاي والعصر يالة عصر مالت قزيه مالتنا በጊዜ የማለበትም ሕክማ ብዙ ነገር አለ። አንደኛ ጊዜ ውስጥ ነው ኸይርንም ሸርንም ያጠቃለለ ስለሆነ ጊዜ የማይይዘው ነገር የለምና ወይንም ጊዜ ማለት የነቢያችን ጊዜ የነበሩበት ብቻ ነው ተብሎም ተፈስሯል። ቁርአን የሚወርድበት የነበረ ወይም ወልዓስሪ ማለት በሶላት አልዓስሪ ይሁንብኝ በዓስር ሶላት ከተቀረው ሁሉ የበለጠ ይታት ተብሎ በሐዲስ እንደተገለጠላት አላህ በዚህ የማለው ምንድን ነው? ኢነል ኢንሳነ ለፊ ኹስር ሰዎች በጠቅላላ በቀለም ሳይለዩ በሌላም በሌላም ነገር ሳይለይ ሰዎች በአጠቃላይ በክስረት ላይ ነው ያሉት። እየከሰሩ ነው ያሉት። የንግዳቸው ምዕራፍ እያከሰራቸው ነው ያሉት። ወደፊት የሚቆጠሩትን ነገሮች የሚሰሩት ሰዎች ሲቀሩ
ማንኛቸውም ሰዎች እየከሰሩ ነው ያሉት ይላል አላህ ሱብሃነሁ ወተዓላ ان الانسان لفي خسر ከሰራ ማለት ምንድነው አንድ ሰው ንግድ ንግድ ያለው ብሎ ማትረፉ ቀርቶ ያከስተረ ራስል ማሉን እየበላ ያጠፋው እንደሆነ ከሰራ ማለት አሁን ምዚ ላይ እኛ የተሰጠነው መነገጃ ግዚያችን እድሚያችን ዑምራችን ነው በሱ ስታሰራ ነው ድረስ በከስረት ላይ ነው ያለነው ማለት ነው ማን ሰው ሲቀር إلا الذين آمنوا بالله وملائكته وكتبه ورسله واليوم الآخر والقضاء والقدر يأمنوا سويس كرو بفتاريات يأمنوا سويس كرو يما يولد يما يولد يما يارج يما يفج يما يموت يما ينقلاف فما يتنيا يهن عالم يفتر هنا جيتا بولت اللي قزوت يمي قبايا هنا جيتا وكتوب حاري هنا تبابو ركيكي هنا جيتا هيالي هنا جيتا اللي بلو ያመኑ ሰዎች ሲቀሩ ወመላእክቲ በመልአኮች ያመኑ ሲቀሩ መልአኮች ምንድናቸው ተብርሃን የተፈጠሩ ፍጡሮች ናቸው ሴት ወንድ የማይባሉ የተለያዩ ስራዎች ያላቸው ናቸው አላህ ሱብሃነሁ ወተዓላ ሲፈጥራቸው የተለያየ ስራ ሰጥቷቸዋል ለምሳሌ ጅብሪል መልአክ ለማመላለስ عزرائيل وين ملك الموت روح الله تولى موتات اسرافيل قند لمسف لمنفات ميكائيل رجتنا زناب لمستت عاتلنا رقيب بقينا بغرا تكاشاكين تكمطو لمطاف من نناغرون مالكنا رضوان جهنم الناغنت لمطبق نكرنا منكر مقابر غوتو لمطيق اندي لي مساستلو نغروچ يتلايو يالاتيو ملائكوچ اندالوت لغيتاچين مامن ينوربنال የተለያዩ መልአኮች ናቸው ስራቸውም የተለያየ ነው ኃጢአት አይሰሩም አላህ ያዘዛቸውን ትእዛዝ የሚፈጽሙ የሆኑ ግዙፍ የሆኑ ናቸው ደግሞ ለምሳሌ ሰይድ ጅብሪልን ብንወስድ 600 ክንፍ ያለው ግዙፍ ነገር ነው እንግዲህ በእነሱ ማመን ማለት እነሱ ያጠፉናል ሊገሉናል ማለት ሳይሆን የአላህ ፍጡር ናቸው እንዲያሉ አላህ ያዘዛቸውን የሚሰሩ የሆኑ መልአኮች ለጌታችን አለው ብለን ማመን ማለት ነው እንደዚሁም በነብዮች ማመን ነው ነብዮችና ረሱሎች ማለት ሰዎች ናቸው ተሰው ልጅ የተፈጠሩ ናቸው የሚሞቱ የሚገሉ የሚገደሉ የሚበሉ የሚጠጡ ናቸው ግን ሆኖም ኃጢአት እንዳይሰሩ ጌታችን ተብቋቸዋል ወንጀል አይሰሩም ወነተኞች ናቸው አይዋሹም ከዳተኞች አይደሉም የተላኩበትን መልአክ አይቀን መልአክት አይቀንሱም ጮሌዎች ናቸው ማንንም ቢከራከር ያሸንፋሉ እንጂ አይሸነፉም እንደዚሁም ደግሞ ተአምር ሰጥቷቸዋል አላህ Subhanahu Wa Ta'ala ለእያንዳንዱ የተለያየ ተአምር ሰጥቷቸዋል የሞተ መቀስቀስ ይመስል ጨረቃ ለሁለት መከፈልን ይመስል ተጅ ውስጥ ውሃ መፍለቅን ይመስል የተለያየ ተአምር ሰጥቷቸዋል መጀመሪያቸው አባታችን አደም ይባላሉ መጨረሻው መሐመድ ናቸው አለይሂ ሰላቱ ወሰለም እዚህ መሐከል 124000 እንዳሉ ይነገራል በሁላቸውም ማመን ይገባናል ለጥቆ በመጽሐፉ በኪታቦች ማመን እንዳለብን ነው በኪታቦች ማለት ተጌታችን ዘንድ ያመጡ የተለያዩ ኪታቦች አሉ ለምሳሌ ተውራት ለሙሳ በአማርኛ ኦሪት ለሙሴ የሚባለው ነው ዘቡር ለዳዊት በአማርኛ መዝሙር ለዳዊት የሚባለው ነው እንደዚሁም ኢንጂል ለኢሳ በአረብኛ በአማርኛ ወንጌል ለኢየሱስ የሚባለው ነው እንዲሁም ቁርአን ለነብያችን መሐመድ የወረደ ነው በእነዚህ በአራቶቹ ስም ባላቸው እናምናለን ሌሎችም ደግሞ በስም የሌላቸው በመጥሄት መልክ የመጡ ሱሑፉ ኢብራሂም ወሙሳ ሲል አላህ Subhanahu Wa Ta'ala በቁርአን የተከሳቸው አሉ በእነሱም ማመን ይኖርብናል በስራው አንጣር የሆነ እንደሆነ ተቁርአን ውስጥ ሌላ ባሉት መስራት አይፈቀድም ለምሳሌ እንግሊዝ ሊወስተር እንደሆነ የተለያዩ መጽሐፎች ሆኗል የሰው እጅ ገብቶበታል እንግሊዝ በርናባ እንግሊዝ ማቴዎስ እንግሊዝ ማርቆስ እንግሊዝ ዮሐንስ የተለያየ ተበላያየ የተለያዩ ስሞች አለው የሰው እጅ ስለገባበት ስራ ላይ ለመዋል አይገባም ለእስልምናው ለእምነቱ የሆነ እንደሆነ በመጽሐፎች ሁሉ ተጌታ በመጡት ሁሉ ማመን ይኖርብናል ምን ለየው ነገር የለንም ነው እንደዚሁም አምስተኛ በመጨረሻው ቀን ማመን ይኖርብናል መጨረሻ ተንሳኤ ቀን ማለት ነው እቺ ዓለም ፍጻሜ የምትሆንበት ቀን አለ የሰው ልጆች ተየመቃብራቸው ተሰብስበው
አዲስ ሜዳ ላይ አዲስ አደባባይ ላይ እንሰበሰባለን። እዛ አዲስ አደባባይ ላይ ዙሪያውን በመልአክ ታጥረን 50 ሺህ አመት እንቀመጣለን። እዛ 50 ሺህ አመት እንቆማለን። በ50 ሺህ አመት ውስጥ እንግዲህ ፀሐይ የሰንዝር ቀጥ ትቀርባለች። የሰው ልጆች በገዛ ላባቸው ባህር ይሰምጣሉ። እንደ ስራቸው አንጻር የተለያዩ በአንድ ቦታ ተቀምጠን የተለያየ ላብ ይኖረናል። እንደ መጥፎ ስራችን እንደ ጥሩ ስራችን የተለያየ ላብ ይኖረናል። በአጠቃላይ 50 ሺህ አመት ተቀምጠን እዛ ቦታ ላይ ቁመን ሽምግልና እንሄዳለን። መጀመሪያ ለአባታ ኪናደም ሄደን ሸምግሉ እንላለን። አባታ ኪናደም አላህ ሱብሃነሁ ወተዓላ ዛሬ ተቆጥቷልና እኔ እሱ ፊት አልቀርብም፣ እኔው አይደለሁም ወንጀለኛ ሆኜ ተጀነት ያወጣኋቸው እኔ አይደለሁም አላህ ዘንድ አልቀርብም። ወደ ነቢዩ እብራሂም ሂዱ። እብራሂም አጠገባቸው ይህን ጊዜና ኸሊሉላህ ነህ አላህ ወዳጅ ነው ያልናቸው ጊዜ እኔ ዛሬ አላህ በሌላ ነገር ነው የተገለጠው፣ አጠገቡ አልደርስም፣ ውሸት ተናግሬ ያለው ባለቤቴን እህቴ ናት ብያለሁ፣ ጣዖቶቹን ሰባብሬ ትልቁን አስቀርጬ በልፈዓለሁ ከቢሩሁም ትልቁ ጣዖት ነው የፈለጣችሁ ብዬ ተናግሬ ያለሁ፣ ሳያመኝ አሞኛል እኒ ሳቂም ብያለሁ እና ወደ እነ ሙሳ ወደዛ ሄዱ ይላሉ። ነቢዩ ሙሳ ዘንዳ ያን ጊዜና እኔ ሰው ገድያለሁ፣ ፈወከዘሁ ሙሳ ፈቀዳ አለይሂል መውት፣ ያንን ለጓደኛዬ ብዬ ያን ሰው ገድያለሁና አልቀርብም አላህ ፊት ይላሉ። ወደ ነቢዩ ዒሳ ይመሩናል። ነቢዩ ዒሳ ዘንዳ ያን ጊዜና እኔም አልቀርብም ዛሬ፣ እሳቸው እንኳ ወንጀል የቆጠሩት ነገር የላቸውም። ሰዎች አንዱ ልጁ ነው ብሎኛል፣ የአላህ ልጅ ነው፣ አንዱ ተጌታ ሸሪካ ነው ብሎኛል፣ አንዱ ጌታ ነው ብሎኛልና አፍራለሁ፣ አልቀርብም እዛ ይላሉ። በመጨረሻ ነቢያችን ሙሐመድ አለይሂ ሰላቱ ወሰላም እሳቸው ዘንድ እንቀርባለን። እሳቸው አርሽ ስር ይወድቃሉ፣ ስጉድ አድርጋሉ። አላህ ሱብሃነሁ ወተዓላ ፈረጃ ይሰጠናል። 50 ሺህ ተቆምን በኋላ 50 ሺህ አመት ተቆምን በኋላ በሩ ጥየቃ ይደረግላቸውና እኩል ወደ ጀነት እኩል ወደ ገሃነም ይሄድ ይባላል። በዛ እንግዲህ ጥየቃ ይመጣል። እድሜህን በምን ጨረስከው? ምን ሰራህበት? ገንዘብህን ተማን አመጣኸው? ለማን ሰጠኸው? ተሐላል ነው ወይ ለሐራም ነው ወይ የከሰብከው? ኋላስ ለማን ሰጠኸው የሚል ጥየቃ ይመጣል። እንደዚሁም እውቀትን የተማርከው እውቀት ምን ሰራህበት? ለእኔ ምን ሰርተህልኛል? እንደዚሁም ጉልበትህን ምን አረክበት? በምን ጨረስከው? ስትረገጠው ድንጋይ ፈነቀል የነበረው ጉብዝና አሁን አርጅተህ መሬት ተመሬት መነሳት ሲያቅትህ ድረስ ተቀምጠሃል፣ ምን ሰራህበት የሚል ጥያቄ ይመጣል። በአጠቃላይ በጌታቸው አምነው ይህን ጥያቄዎችን በትክክል የመለሱ ሰዎች የዘላለም ገነት አለቀ ደቀቀ የማይባለው ገነት ይገባሉ። ጌታቸውን የካዱ ለጥያቄው መልስ ለመስጠት ያልቻሉ ሰዎች የዘላለም ገሃነም ሲኦል ሲቃጠሉ እንደሚኖሩ ይሄ ቀን መኖሩን ማወቅ ይኖርብናል። በአጠቃላይ ይህ የመቂያማ የሚባለው ወይም ትንሣኤ የሚባለው ቀን ብዙ ነገር ያጠቃለለ ነው። ሽራጥ የሚባል አለ፣ በጀሃነም ወገብ ላይ የተተከለ ሽራጥ አለ። ማንም ሰው ወይም ሚንኩም ኢላ ዋሪዱሃ ብሎ አላህ ሱብሃነሁ ወተዓላ፣ በዛች አልፎ ነው ወደ ጀነት የሚገባውም ወደ ጀሃነም የሚሄደውም። በታሪክ እንደሰማ ነው ይሄ ሽራጥ የሚባለው 3000 አመት የሚያስሄድ አገር ነው። 3000 አመት አንድ ሺው ቁልቁለት፣ አንድ ሺው ሽቅበት፣ አንድ ሺው አግድመት የሚያሴር ነው። አቀጣጠኑ እንደ ጥራ እንደ ጭራ እንደ ሰይፍ ስለት የቀጠነ ነገር ነው። ሰዎች በዛ ላይ ሲያልፉ የተለያዩ ሁኔታዎች አላቸው። አላህ ሱብሃነሁ ወተዓላ የጠበቃቸው ሰዎች አሉ፣ እንደ ብራቅ በለጭታ የሚያልፉ አሉ። ሁለተኛ በደህና ሰንጋ ፈረስ እንደሚሮጡ ነው የሚያልፉ አሉ። ሶስተኛ በእግራቸው የሚሮጡ አሉ። አራተኛ ቀስ ብለው የሚሄዱ አሉ። አምስተኛ ተንፏቀቁ የሚሄዱ አሉ። እንግዲህ ተንፏቆ የሶስት ሺህ አመት ስንት እንደሚደርስ እዛ ላይ ደግሞ ሜንጦ አለ፣ እየበጠቀ የሚያስቀራ አለ፣ እንደውም የጎትቶ ወደ ጀሃነም የሚወረውርም አለ። ይህን ሁሉ የያዘ አገር መሆኑን ቂያማን ማመን ይኖርብናል። ሚዛን የሚባልም አለ፣ የሰዎች ስራ ይመዘናል። ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸት ራዲያ ወአማ መን ኸፈት መዋዚኑሁ ፈኡሙሁ ሃውያ ወማ አድራከ ማህያ ናሩን ሐምያ ብሎ አላህ ሱብሓነሁ ወተዓላ በቁርአን ላይ የገለጠው ነው። የኸይር ስራው የከበደለት
ወደ ገነት እንደሚሄድ ሸሩ በስቶ ሚዛኑ የቀለለው